በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይቀባ ለቤተ ክርስቲያን ከቅድስት እንተ ሳረርካ በእንቲያ ሆሙ ለምእመናን የሰራሃትን ቅድስት ቤተ ክርስቲያንህን ጠብቃት። ከወልታ ጽድቅ ዘተዋሕዶ ዓለም አቀፍ የመነኮሳት ጉባኤ የተሰጠ መግለጫ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ በተለያዩ አድባራትና ገዳማት የምናገለግል አቦ መነኮሳት በዚህ ወቅት በቅድስት ቤተ ክርስቲያንና በልጆቿ በምእመናን ላይ እየደረሰ ያለውን ጥቃት በተለይም ቅድስት ቤተ ክርስቲያንን ከስሯ ለመንቀል የሚደረገውን እንቅስቃሴ በመመልከት እኛም እንደ ቤተ ክርስቲያን ልጅነታችን በቅድስት እናታችን ቤተ ክርስቲያን ላይ የሚደረገውን ህልናዋን የሚያሳጣ ተግባር በዝምታ መመልከቱ ተገቢ አለመሆኑን ተገንዝበን ወቅቱን የዋጀ እንቅስቃሴ ማድረግ እንዳለብን በማመን ከተለያዩ አሜሪካ ግዛቶች ዋሽንግተን ዲሲ ላይ ተገናኝተን የሁለት ቀናት ስብሰባ በማድረግ ወልታ ጽድቅ ዘተዋሕዶ ዓለም አቀፍ የመነኮሳት ጉባኤ የሚል ማህበር ግንቦት 7 2016 ዓ.ም አቋቁመናል። ይህ ጉባኤ በእነዚህ ሁለት ቀናት በቅድስት ቤተ ክርስቲያናችን ላይ እየደረሰ ያለውን ጥቃት በተለይም የአብያተ ክርስቲያናት እንደ ጧፍ በየቀኑ መንደድ፣ የካህናትና የምእመናን እንደ በግ መታረድ፣ መፈናቀል፣ ከዚህም በተጨማሪ አባቶቻችን ለረጅም ዘመናት ታግለው ያገኙትን የቤተ ክርስቲያን ነጻነት፣ የቅዱስ ሲኖዶስ ልዕልና የሚዳፈሩ ተግባራት ላይ ሰፊ ውይይት በማድረግ እነዚህ አደጋዎች በአስቸኳይ እንዲቆሙና በቀጣዩም ሊደርሱ የሚችሉ አደጋዎችን በመተንተን ከቅዱስ ሲኖዶስ ከካህናትና ከምእመናን የሚጠበቁ ተግባራትን በሚመለከት የሚከተለውን መግለጫ አውጥተናል። አንደኛ፣ በቅድስት ቤተ ክርስቲያን ላይ የሚደርሰውን በደልና ጥፋት የቅዱስ ሲኖዶስ አባላት እየተመለከታችሁ እንደሆነ እናምናለን። በተለይም በቅርቡ በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የደረሰውን የአባቶችን በጭካኔ መገደል፣ ከዛም ቀደም ብሎ በደብረ ኤልያስ ገዳም ከ600 በላይ መነኮሳት የደረሱበት መጥፋት፣ በየቀኑ የካህናት የምእመናን እና የሌሎች ኢትዮጵያውያን ግድያ፣ መፈናቀል፣ ሀብት ንብረታቸውን ጥለው መሰደድ ወዘተ እየተመለከታችሁ ምንም ድምፅ አለማሰማታችሁ እኛንም ሆነ መላውን ካህናትና ምእመናንን አሳዝኗል። ስለዚህም ከዚህ ዝምታ ወጥታችሁ የቤተ ክርስቲያኒቱን በደል በሚመለከት ድምፃችሁን እንድታሰሙ በቅድስት ቤተ ክርስቲያን ስም እንጠይቃለን። በዚህም ላይ በግፍ ሕይወታቸውን ላጡ አበው መነኮሳት አምላከ ቅዱሳን እግዚአብሔር ነፍሳቸውን ከደጋግ አባቶች ጋር እንዳሳረፈው ብናምንም በእነዚህ ገዳማውያን አበው መነኮሳት ላይ የደረሰውን የጭካኔ ግድያ እንኮንናለን። የተሰማነንም ጥልቅ ሐዘን እንገልጻለን። ከዚህም ጋር ተያይዞ ጥር 14 2015 ዓ.ም በተፈጸመው የቀኖና ቤተ ክርስቲያን ጥሰት ተከትሎ የቤተ ክርስቲያኒቱን ህልውና ለማጥፋት ቆርጦ የተነሳው በአሁኑ ሰዓት ሀገሪቱን እመራለሁ የሚለው አካል በአበው ካህናትና የቤተ ክርስቲያን የስስት ልጆች በሆኑት ምእመናን ላይ የደረሰው አሰቃቂ ፍጅት፣ የአካል መጉደል፣ የንብረት ውድመት እጅግ አሳዝኖናል። ለምን ጥቁር ለበሳችሁ ተብለው ከስራ የተፈናቀሉ ምእመናን ጥቃት እስከዛሬ ድረስ የሚያንገበግበን ድርጊት መሆኑን እየገለጽን የሲኖዶስ አባላት በዚህ ድርጊት የተጎዱ አካላትን ለማጽናናት እንኳን አለመቻላቸው እጅጉን ያሳዘነን መሆኑን እየገለጽን ዛሬም ቢሆን እነዚህ ለቅድስት ቤተ ክርስቲያናቸው ዋጋ የከፈሉትን ወገኖች ቅዱስ ሲኖዶስ መላውን ካህናትና ምእመናንን አስተባብሮ እንዲረዳቸው በጥብቅ እንጠይቃለን። ሁለተኛ፣ ይህንን ሁሉ በቤተ ክርስቲያናችን ላይ የሚደርሰውን ግፍ እያዩ እንዳላዩ እየሰሙ እንዳልሰሙ ዝም ያላችሁ የሲኖዶስ አባላትን እባካችሁ ዝምታችሁን ለቤተ ክርስቲያንም ሆነ ለሀገር የማይጠቅም ስለሆነ ዝምታችሁን ሰብራችሁ በዚህ ቅድስት ቤተ ክርስቲያን መስቀለኛ መንገድ በቆመችበት ሰዓት ተነስታችሁ ለዚህ ክብር ያበቃቻችሁን ቤተ ክርስቲያን እንድትታደጉ ጥሪ እናስተላልፋለን። ሶስተኛ፣ ይሁን ሁሉ ግፍ እየተመለከታችሁ ነገር ግን በብልጽግና ወንጌል እየተመራችሁ ቤተ ክርስቲያንንም ሆነ ሕዝባችን እያጠፋ ያለውን
አካል በመደገፍ የእርሱ ፖሊሲ አስፈጻሚ ሆናችሁ ያላችሁ ይልቁንም ይህንን ሁሉ በደል ማውገዝ ሲገባችሁ ይባስ ብላችሁ ደጋፊ በመሆን የእርሶ ዘመን ለቅድስት ቤተ ክርስቲያን ምቹ ዘመን ነው በማለት የተናገራችሁ ሌሎች ቤተ እምነቶች ለቤተ እምነታቸው ሲጮሁ ጥያቄ ሲጠይቁ ሲሞግቱ እናንተ ግን የገዛ ቤተ ክርስቲያናችሁን በአረማዊ ገዥ ፊት የከሰሳችሁ የሲኖዶስ አባላት ይህ ዘመን ያልፋልና ወደ ልቡናችሁ ትመለሱ ዘንድ እንጠይቃለን። አራተኛ ሀገሪቱን በጠቅላይ ሚኒስትርነት የሚመራው አካል አብያተ ክርስቲያናትንና ገዳማትን የጦር ካምፕ ሆነዋል፣ የወታደር ማሰልጠኛ ተደርገዋል በማለት የቤተ ክርስቲያኒቱን ክብር በሚያዋርድበት አደባባይ ላይ ተገኝታችሁ ከዚህም በላይ እዚህ የተሰበሰባችሁ በሳንቲም የማትገዙ ናችሁ ብዬ የማምን ጅል አይደለሁም በማለት የካህናትን ክብር ሲያንኳስስና ስም ሲያጠፋ ሰምታችሁ እንዳልሰማ ማለፋችሁ እጅግ ያስገርማል። አሁንም በቀጣዩ ጉባኤ ይህ የቤተ ክርስቲያንን ስም ማጥፋት፣ የካህናትን ክብር ማንኳሰስ ንግግር እንዲወገዝና ጠቅላዩ ለተናገሩት ቃል ይቅርታ እንዲጠይቁ የማይጠይቁ ከሆነ በስም ማጥፋት ወንጀል በሀገርና በሕዝብ እንዲሁም በቤተ ክርስቲያን ላይ በፈጸሙት ክህደት እንዲከሰሱ ታደርጉ ዘንድ እንጠይቃለን። አምስተኛ ምንም እንኳን ላለፉት 3 አስርተ ዓመታት የጵጵስና አሰጣጥ መንገድ ብዙ ጉድለት ያለበት መሆኑ ቢታወቅም እንደ ባለፈው ሐምሌ 9 ቀን 2015 ዓ.ም እንደተደረገው አይነት የቀኖና ጥሰት የተፈጸመበት ንጹሕ የዚህ ዘር መረጥንላችሁ የተባለበት ዘመን የለም። ጳጳሳት መመረጥ ያለባቸው በእውቀታቸው በማስተማር በመንፈሳዊነታቸው ሕዝቡን በመጠበቅ የሚጠቅሙ እንጂ በዘውጋቸው መሆን እንደሌለበት የታመነ ነው። ይህንን የቤተ ክርስቲያናችንን ሕግጋት የተጋፋና ቀኖናዋን የጣሰ ሹመትን በሚመለከት ቅዱስ ሲኖዶስ በግልጽ ይቅርታ እንዲጠይቅ እያሳሰብን በቀጣዩም የሚደረጉ ሹመቶች ሕገ ቤተ ክርስቲያንና ቀኖናን ብቻ መሰረት ያደረገ በዘውግ፣ በመንደር፣ በእጅ መንሻ ወዘተ በፍጹም መደረግን የሌለበት መሆኑን እናሳስባለን። ስድስተኛ አረጋዊው አባት ብፁዕ አቡነ ሉቃስ ባለባቸው የመንጋው ጠባቂነትና የቤተ ክርስቲያን ኃላፊነት ቤተ ክርስቲያንን አታፍርሱ፣ ምዕመናንና ካህናትን አትግደሉ፣ በአጠቃላዩ የሰው ልጆችን በማንነታቸው አትግደሉ፣ አታፈናቅሉ፣ በሕዝብና በሀገር ላይ በደል አታድርሱ፣ ፍትህ፣ ርትዕ፣ ሰላምን፣ እኩልነትን፣ የሕዝቦች በሰላም ወጥቶ መግባትን ሀገሪቱን የሚመራው አካል ማምጣት አለበት በማለት ኤልያስ አክዓብን እና ኤልዛቤልን እንደገሰጸው በተግሳጽ ያስተላለፉትን መልእክት መነሻ በማድረግ በመንግስት በኩል ተከሰው ፍርድ የተላለፈባቸውና ለቅጣት ለግንቦት 16 2016 ዓ ም መቀጠሩን ሰምተናል። በዚህ በታሪክ ተሰምቶ የማይታወቀውን የሊቀ ጳጳሱን የወንጀል ክስ ሰምቶ እንዳልሰማ በዝምታ ያለፈበትን የሲኖዶሱ አካሄድ በእጅጉ አሳዝኖናል። በመጪው የቅዱስ ሲኖዶስ ጉባኤ ላይ ይህ መንግስት በሊቀ ጳጳሱ ላይ የከፈተውን ክስ እንዲያነሳ እንዲጠየቅ እያሳሰብን አንዳንድ በራስ የመተማመን ጉድለት ያለባቸው የመንግስት ጉዳይ አስፈጻሚ ጳጳሳት በሚያቀርቡት የመንግስት ተልእኮ በመነሳት ቅዱስ ሲኖዶስ እኒህን ለእውነት የቆሙ አባትን እናወግዛለን ካለ በቤተ ክርስቲያን ላይ ጥልቅ መከፋፈልን ስለሚያመጣ ቅዱስ ሲኖዶስ ነገሩን በጥንቃቄ ተመልክቶ ከዚህ ድርጊት እንዲቆጠብ እናሳስባለን። ሰባተኛ ቅዱስ ሲኖዶስ አሁን ላይ ቤተ ክርስቲያንን ለማፍረስ በውስጥም በውጭም ተደራጅተው በእቅድና በዓላማ የሚሰሩትን አካላት ካህናቱንና ሊቃውንቱን፣ ገዳማውያን መነኮሳትን እንዲሁም መላ ምዕመናንን አንድ አድርጎ በማስተባረር ቤተ ክርስቲያንን ከተጋረጠባት ህልውናዋን የሚያሳጣ አደጋ እንዲታደጋት አጽንኦት በመስጠት እንጠይቃለን። ይህ ካልሆነ ግን አባቶቻችን በጸሎታቸውና በቡራኪያቸው ቢረዱን የተሰጣቸውን ቅድስት ቤተ ክርስቲያንን የመጠበቅ ኃላፊነት መወጣት ካልቻሉ ቤተ ክርስቲያኒቱ ከምትከፋፈልና ህልውናዋን ከምታጣ ይጠብቋት ዘንድ ለሊቃውንቱ እና ለህዝበ ክርስቲያኑ በሙሉ
በመልካም ፈቃዳቸው ተዋይተው እንዲያስረክቡ እንጠይቃለን። ስምንት በዚህ አጋጣሚ አንዳንድ አበው ሊቃነ ጳጳሳት እንደ ሰባ ዓለም ከመጠን በላይ ያለፈ ሀብትና ንብረት በማካበታቸው ከቤተ ክርስቲያኒቱ ህልውና ከመቆም ይልቅ ያካበቱት ሀብትና ንብረት መያዣ ሆኖባቸው ሳይወዱ በግድ ዝምታ መምረጣቸውን እንገነዘባለን። በመሆኑም እንደ ጥንቱ ስርዓት በተለይም ከ1991 ዓመተ ምህረት በፊት እንደነበረው የህገ ቤተ ክርስቲያን ድንጋጌ መሰረት መነኮሳትም ሆኑ ሊቃነ ጳጳሳት ሀብት ንብረታቸው የቤተ ክርስቲያን እንዲደረግ ውሳኔ እንዳሳልፍና ህገ ቤተ ክርስቲያኑም ወደ ቀደመው እንዲመለስ ቅዱስ ሲኖዶስን እንጠይቃለን። ዘጠነኛ መላው ሊቃውንተ ቤተ ክርስቲያን፣ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ የተለያዩ የአገልግሎት ማህበራት አባላት፣ ምእመናት ይህ ጊዜ ከመቼውም ጊዜ በላይ የከፋ መሆኑን እየተገነዘባችሁ እንደሆነ እንረዳለን። ነገር ግን ዝምታችን እንደ ፈሪ አስቆጥሮን የቤተ ክርስቲያንን ህልውና የሚያሳጣ ተግባር እየተፈጸመብን ስለሆነ ሁላችሁም አንድ ላይ ተነስታችሁ ቤተ ክርስቲያንን ከተጋረጠባት የህልውና አደጋ እንድትታደጓት በእግዚአብሔር ስም እንጠይቃለን። አስር ከፓትርያርክ ላይ ፓትርያርክ ለመሾም የሚደረገውን እንቅስቃሴ ለእውነት በሚቆሙ ጳጳሳት ላይ የሚደረገውን አላስፈላጊ ተጽዕኖ የቅዱስ ሲኖዶስ ዋና ጸሐፊ ወደ ሀገር እንዳይገቡ እገዳ የተጣለበትንና አዲስ የሲኖዶስ ጸሐፊ ለመተካት የሚደረገውን ዘመቻ እንቃወማለን። 11 ይህ ሁሉ መከራ እየደረሰብን ያለው ሁላችንም በእግዚአብሔር ፊት በእውነትና በእምነት ከልብ ባለመቅረባችን ስለሆነ ሁላችንም በንስሐ ጾም ጸሎትን ገንዘብ በማድረግ ይህን የመከራ ዘመን ያሳጥርልን ዘንድ ወደ እግዚአብሔር እንድንጮህ ጥሪያችንን እናስተላልፋለን። የዘረዘርናቸው ጉዳዮች በሙሉ ቅዱስ ሲኖዶሱ ተፈጻሚ ካላደረጋቸው እኛ የወልታ ጽድቅ ዘተዋሕዶ ዓለም አቀፍ የመነኮሳት ጉባኤ መላ ካህናቱንና ምእመናንን በማስተባበር የቤተ ክርስቲያኒቱን ህልውና ለማስጠበቅ ሰፊ ተጋድሎ እንደምናደርግ እያሳወቅን በዚህም ላይ የወቅቱን ሁኔታ የተገነዘባችሁ የእናታችሁ የቅድስት ቤተ ክርስቲያን ጥቃት የሚያንገበግባችሁ የምእመናን ሞትና ስደት የእግር እሳት የሆነባችሁ በካናዳ፣ በአውሮፓ፣ እስያና በአፍሪካ የምትገኙ አበው መነኮሳት የወልታ ጽድቅ ዘተዋሕዶ ማህበር አባላት እንድትሆኑ ከቅድስት ቤተ ክርስቲያን ጎን እንድትቆሙ አሳድጋ ለክብር ለማዕረግ ባበቃቻችሁ ቤተ ክርስቲያን ስም ጥሪያችንን እናስተላልፋለን። እግዚአብሔር አምላክ የቅድስት ቤተ ክርስቲያንና የሀገራችንን የመከራ ጊዜ ያሳጥርልን። ግንቦት 8 2016 ዓ.ም ዋሽንግተን ዲሲ ሰሜን አሜሪካ።